አጣ ኢብን አቢ ረባህ ከሶስት ሰዎች ውጭ እውቀትን ለአላህ ብሎ የሚፈልግ ሰው አላየሁም። እነርሱም አጣ፣ ጣውስና ሙጃሂድ ናቸው። ሰለመት ኢብን ሱሐይል። እንደ ሂጅሪያ ዘመን አቆጣጠር በ97 ዙልሂጃ 10ኛው ቀን ላይ ነው። ሐጃጆች ከየቦታው ወደ ሐረም ይጎርፋሉ። ወጣት አዛውንቱ፣ ሴት ወንዱ፣ ነጩም ጥቁሩም፣ አረብም አረብ ያልሆነውም፣ አሳዳሪም አገልጋይም በእግር በፈረስ ይተማሉ። ሁሉም የአላህን ጥሪ ተቀብለው እርሱን ፈርተውና ተስፋ አድርገው ከፊቱ ቀርበዋል። በወቅቱ የሙስሊሞች ኸሊፋና በምድር ላይ የሚገኙ ንጉሳን ሁሉ የበላይ የነበረው ሱለይማን ኢብን አብድል መሊክ የአላህን ቤት ጠዋፍ እያደረገ ነው። አለባበሱ ከሌሎች የዲን ወንድሞቹ የተለየ አልነበረም። የሐጅ አልባሳትን አጥልቋል። ራሱ ተገልጧል። ባዶ እግሩን ነው። ከሽርጥና ከኩታ ውጪ ሌላ ነገር ከአካሉ ላይ አላደረገም። ሁለት ልጆቹ ከኋላ ይከተሉታል። ልክ እንደ ጨረቃ ከሩቅ ይለያሉ። ሽታቸው ከሩቅ ያውዳል። ኸሊፋው ጧፉን እንዳጠናቀቀ ከባለሟሎቹ ወደ አንዱ ዞረና ባልንጀራችሁ የታለ ሲል ጠየቀ። እየሰገደ ነው ተባለ። ይህን ያለው ሰው ከመስጂዱ ወደ አንድ አቅጣጫ እያመላከተ፣ ኸሊፋው ሁለት ልጆቹን አስከትሎ ወደ ተባለው አቅጣጫ ተጓዘ። ረዳቶቹ መንገድ ሊያስለቅቁለትና የሰውን ግፊት ሊከላከሉለት በማሰብ ሊከተሉት ፈለጉ። እርሱ ግን እንዲህ በማለት ከለከላቸው። ይህ ቦታ ንጉሳን ከተራው ሰው እኩል የሚሆንበት ቦታ ነው። አንዱ ሌላውን በተቋ ካልሆነ በሌላ በምንም አይበልጠውም። ከንጉሳን ያልተቀበለውን መልካም ሥራ የተቀበላቸው በርካታ ጸጉራቸው የተንጨባረረና አቧራ የለበሱ ሰዎች አሉ። ንጉሱ ይህም ብሎ ወደ ተባለው ሰው አቀና። ሰውየው ሶላት ውስጥ እንደተመሰጠ ነው። ሩኩዕና ስጁድ ውስጥ ተመስጧል። ሰዎች በቀኝ በግራ በፊት በኋላ ከበውታል። ንጉሱ ክፍት ካገኘው ቦታ ላይ ተቀመጠ። ሁለቱም ልጆቹ ከጎኑ ተቀመጡ። እነዚህ ሁለቱ የንጉሱ ልጆች አሚረል ሙእሚኒን ሊያገኙ የፈለገውንና ከተራ ሰዎች ጋር ተቀምጦ በትዕግስት የሚጠብቀውን ሰው ሁኔታ በጥንቃቄ ያጠናሉ። ሰውየው የሀበሻ ሽማግሌ ነው። ቆዳው ጥቁር፣ ጸጉሩ የተቋጠረ፣ አፍንጫው የተደፈጠጠ ነው። ሲቀመጥ ጥቁር ቁራ ይመስላል። ሰውየው ሶላቱን ሲያጠናቅቅ ኸሊፋው ወደ ተቀመጠበት አቅጣጫ አብዞረ። ኸሊፋው ሱለይማን ኢብን አብድል መሊክ ሰላምታ አቀረበለት። ሰውየውም ምላሽ ሰጠ። ከዚህ በኋላ ኸሊፋው ስለ ሐጅ አፈጻጸም ስርዓት ጥያቄዎችን ይጠይቅለታል። እርሱም መልሶቹን ሰውየው ለጠየቃቸው ጥያቄዎች በሙሉ አርኪ ማብራሪያ ይሰጣል። ለሚሰጣቸው ማብራሪያዎችም የነቢዩ ሰለላሁ ዐለይሂ ወሰለም ቃልና ተግባር በአስረጅነት ያቀርባል። ኸሊፋው ጥያቄዎችን ሲያጠናቅቅ ለሰውየው ከአላህ ምንዳ ተመኘለት። ልጆችንም እንሂድ አላቸው። ሦስቱ ተያይዘው ወደ መሮጫው ስፍራ ወይም ሶፋና መርዋ መሩ። ሶፋና መርዋ ለመሮጥ በመሄድ ላይ ያሉ ለባቢዎች እንዲህ ሲሉ ሲጣሩ ሁለቱ ልጆች ሰሙ። ሙስሊሞች ሆይ፣ በዚህ ቦታ ላይ ለሰዎች ፈትዋ እንዲሰጥ የተሾመው ሰው አጧ ኢብን አቢ ረባህ ብቻ ነው። እርሱ በማይኖርበት ጊዜ ደግሞ አብደላህ ኢብን አቢ ነጃህ ፈትዋ ያደርጋል። አንዱ የንጉሥ ልጅ ወደ አባቱ ዞረና እንዲህ ሲል ጠየቀው፣ የአሚረል ሙእሚኒን ሆይ፣ ባለሟል ከአጧ ኢብን አቢ ረባህ ውጭ ሌላ ሰው ፈትዋ እንዳይሰጥ እየከለከለ እንዴት እኛ ያንን ሰው ፈትዋ ጠየቅን? ለዚያውም ለንጉሡ ደንታ አላሳየም፣ ተገቢውንም ክብር አልሰጠውም። ንጉሡ ሱለይማን ለልጁ እንዲህ አለው፣ አጧ ኢብን አቢ ረባህ ማለት ያየኸውና እኛም እንደዚያ የተናነስንለት ሰው ነው። በመስጂደል ሐረም ውስጥ ፈትዋ እንዲሰጥ የተፈቀደለት እርሱ ብቻ ነው። ሰውየው ይህን ቦታ የወረሰው ከአብደላህ ኢብን አባስ ነው። በመቀጠልም ልጆቼ ሆይ እውቀትን ተማሩ። በእውቀት ወራዳው ይከበራል፣ ድንዝዙ ትጉና ንቁ ይሆናል፣ ተራው ሰው ከንጉሳን በላይ ደረጃና ክብር ያገኛል አለ። ሱለይማን ኢብን አብድል መሊክ እውቀትን በማስመልከት ለልጆቹ ያላቸው የተጋነን አልነበረም። አጧ ኢብን አቢ ረባህ በልጅነት ዘመናቸው ከመካ አንስቶች መካከል የአንዷ ባሪያ ነበሩ። ግን አላህ ያን ሀበሻዊ ወጣት ልቅና ለገሳቸው። ከልጅነት ዘመናቸው ጀምሮ ለእውቀት የላቀ ትኩረት በመስጠት ጊዜያቸውን ከሶስት ከፍለው ይጠቀሙ ነበር። ከፊሉን አሳዳሪያቸውን ያገለግሉበታል፣ ሳያጓድሉ የሚጠበቅባቸውን ያደርጋሉ። ከፊሉን ጊዜያቸውን ለአምላካቸው ያደርጉታል፣
እርሱን ለማምለክ ያውሉታል። የሚጠበቅባቸውን አምልኮ በተሟላ መልኩ ይፈጽማሉ። ቀሪውን ደግሞ ለውቀት ፍለጋ ዋሉት። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች በሕይወት ከተረፉት ዘንድ በመቅረብ ከንጹሕ የውቀት ምንጭ የቻሉትን ያልተጎነጩ ከአቡ ሁረይራ፣ ከአብደላህ ኢብኑ ዑመር፣ ከአብደላህ ኢብን አባስ፣ ከአብደላህ ኢብን ዙበይር እና ከሌሎችም ታላላቅ ሰሃቦች እውቀትን ቀስመዋል። በመጨረሻም በእውቀት የበለጸጉ ለመሆን በፊቅህና በሐዲስ አንቱ ለመሰኘት በቁ። አሳዳሪያቸውን መካዊት ወይዘሮ ጊዜያቸውን በሙሉ ለአላህ መስጠታቸውንና ለእውቀት ፍለጋ ማዋላቸውን ባየች ጊዜ በእርሳቸው ላይ ያላትን የአሳዳሪነት መብት አነሳች። ለአላህ ስትል ነጻ ለቀቀቻቸው። አላህ በእርሳቸው አማካኝነት እስላምንና ሙስሊሞችን ይጠቅም ዘንድ በማሰብ ይህን ፈጸመች። ከዚያን ጊዜ ጀምሮ አጣ ኢብን አቢ ረባህ ሐረምን ቋሚ ማረፊያቸው አደረጉ። ከተከበረው መስጂድ የሚያርፉበት ቤታቸው፣ የሚማሩበት ትምህርት ቤታቸው፣ ወደ አላህ በኢባዳ የሚቃረቡበት መስጂዳቸው ሆነ። የታሪክ ምሁራን እንደዘገቡት ለሀያ ዓመታት ያህል የአጣ ኢብን አቢ ረባህ ማደሪያ መስጂድ ነበር። ታላቁ ታቢዒ አጣ ኢብን አቢ ረባህ በዒልሙ ዓለም የደረሱበት ደረጃ ለግምት የሚያስቸግር ሆነ። በዘመናቸው ከጥቂቶቹ ውጭ ካልደረሱበት የዒልም ዙፋን ላይ ተሰየሙ። በአንድ ወቅት አብደላህ ኢብን ዑመር ዑምራ ለማድረግ ወደ መካ መጡ። ሰዎች በርካታ ጥያቄዎችን ይጠይቋቸው ጀመር። አብደላህ ኢብን ዑመር በመካ ሰዎች ሁኔታ በመገረም እንዲህ አሉ፣ የመካ ሰዎች ሆይ የእናንተ ሁኔታ ይገርመኛል። ከመካከላችሁ አጣ ኢብን አቢ ረባህን የመሰለ ዓሊም ተቀምጦ ለእኔ ጥያቄዎችን ማዝነባችሁ በጣም የሚገርም ነው አሉ። የአጣ ኢብን አቢ ረባህ ታሪክ በዚህ አላለቀም። ቀጣዩን በሚቀጥለው ሳምንት ይዤ የሚቀርብ ይሆናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። إلا الله ما لنا رب سواه.